በአማራ ክልል እንደ ልቡ የሚንቀሳቀሰውና በየሰፈሩ የጉዝ አለቃ በመሆን እንደ ልቡ የሚዘርፈው እንዲሁም ትላንት በዝር ማጥፋት ወንጀል የተከሰሰው የአማራ ፋኖ ታጣቂ የተሰኘው እንዲሁ የኦሮሚያ ነጻነት ጦር ጉዳይ በብዙ ሰው ዘንድ እጅግ አነጋጋሪ ሆኗል። ምንድነው ጉዳዩ? እንነግራቸዋለን። የህዝብ ተወካዮች ምክር ቤት ህግ ጥሷል ተብሏል። አሁን የደረሰን ዜና ዶክተር ደብረጽዮንና ጌታቸው ረዳ በኢቢሲ ጥሪ ሊደረግላቸው ነው። አባገዳው ለምን ተገደሉ? ከፍተኛ ቁጣም ተቀስቅሷል። ምስራቅ ወለጋ አባገዳ ራሻ ማርቆስ በተጣቂዎች ተገደሉ የሚል ዜና ዛሬ ተሰምቷል። ዝርዝር መረጃ አብራችሁን ስትቆዩ የምትሰሙት ነው የሚሆነው። መንግስት በተጨባጭ ማስረጃ የቀረበበትን ክስ ክዷል። ሳምንቱ መንግስት የሙስሊም ማህበረሰቡን ማስቆጣቱ ተሰምቷል። እንዲሁም በትምህርት ቤት ግቢ ውስጥ መስገድ አይቻልም፣ ከግቢ ውጭም ለመስገድ መውጣት አይቻልም ሲሉ አቶ ዘላለም ሙላቱ መናገራቸውን ተከትሎ በሙስሊም ማህበረሰቡ ላይ ቁጣ ቀስቅሷል። ዝርዝር መረጃ አብራችሁን ዝለቁ እነግራችኋለን። ሰላም ጤና በያላችሁበት ለእናንተ ይሁን። ውድ ቻናላችን ተመልካቾቻችን እንደምን ቆይታችኋል? ወደ ዝርዝር መረጃዎቻችን ከማለፋችን በፊት ለቻናላችን አዲስ ሆናችሁ ቻናላችን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በመጋበዝ እንዲሁም በየሰዓቱ ምንጭናችሁ ቪዲዮዎችንም በሰዓቱ እንዲደርሷችሁ የደወል ምልክቷንም እንድትጫኑ በማስታወስ ወደ ዝርዝር መረጃዎቻችን አልፈናል። በአማራ ክልል እንደ ልቡ የሚንቀሳቀሰውና በየሰፈሩ የጎበዝ አለቃ በመሆን እንደ ልቡ የሚዘርፈው እንዲሁም ትላንት በዘር ማጥፋት ወንጀል የተከሰሰው የፋኖ ታጣቂና እንዲሁም የኦሮሚያ ነጻነት ጦር ጉዳይ በብዙ ሰው ዘንድ እጅግ አነጋጋሪ ሆኗል። ፋኖ የተሰኘ ቡድን ከፍተኛ የሆኑ ስልጣኞችን በተለያዩ የአማራና ሌሎች አካባቢዎች እያሰለጠነ ማስመረቁን ቀጥሏል። አስገራሚ ጉዳይ ይህ ቡድን ይህን ስልጠና የሚሰጠውን የሚያካሂደው በይፋ ሲሆን የመንግስት ድጋፍም እንደሚደረግለት በግልጽ በክልሉ መንግስት መነገሩን ይታወሳል። ከዚህ በተቃራኒው በኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ጦር WBO ሰልጣኞችን የሚያሰለጥነው ሆነ በተለያዩ እንቅስቃሴዎችን የሚያደርገው በድብቅና የመንግስት ኃይሎች በማይደርሱበት ቦታዎች እንዲሁም ጦሩ በተቆጣጠራቸው አካባቢዎች ነው። ከዚህ በተጨማሪም ከመንግስት ኃይሎች ጋር እየተዋጋ ያለ ቡድን ነው። ይህ ሁኔታ መንግስት አንዱን እየደገፈ ሌላኛው ደግሞ እያሳደደ ነው የሚል አስተያየትም ቀርቦበታል። ምናልባትም ጠቅላይ ሚኒስትሩ በአንድ ወቅት እንዳሉት የአማራ ልዩ ኃይል ወይ ፋኖን ስንፈልግ ጅግጅጋ መላክ እንችላለን ማለታቸው ከዚህ ጉዳይ ጋር ስናያይዘው መንግስት እየደገፈ ያለውን ፋኖ በሚያሳድደው የኦሮሚያ ነጻነት ጦር ላይ የማዝመት ፍላጎት ይኖረዋል የሚልን ነገር እንዲነሳም አድርገዋል። የህዝብ ተወካዮች ምክር ቤት ህግ ጥሷል ተባለም። የህዝብ ተወካዮች ምክር ቤት ያጸደቀው የኢትዮጵያ መገናኛ ብዙሃን የቦርድ አባላት ሹመት አዋጅ ቁጥር 1238 ዝባር 2013 በግልጽ የሚጻረር መሆኑን ተገልጿል። የመገናኛ ብዙሃን አዋጅ ቁጥር 1238 ዝባር 2013 የቦርድ አባላት የሚመረጡበት መስፈርት በሚደነግገው አንቀጽ 11(6) ላይ የፖለቲካ ፓርቲ አባል ወይም ተቀጣሪ ያልሆነም የሚለውና ስለ ቦርዱ አመራር ስብጥር የሚደነግገው አንቀጽ 15 ላይ ሁለት ከሲቪል ማህበረሰብ፣ ሁለቱ ከመገናኛ ብዙሃንና ሁለቱ ከመገናኛ ብዙሃን ዘርፍ ጠቀሜታና አግባብነት ካላቸው የተለያዩ ተቋማትን የህብረተሰብ ክፍሎች ያለውን ህግ በግልጽ ይቃረናልና ትላንት ከተሾሙ የቦርድ አመራሮች ውስጥ ቢያንስ 3ቱ የፓርቲ አባላት ናቸው። የመገናኛ ብዙሃን ህግ ቢያንስ 6 የቦርድ አባላት ከሲቪል ማህበራት፣ ከሚዲያና ለመገናኛ ብዙሃን ቅርበት ካላቸው ማህበራዊ ተቋማት መሆን አለባቸው ቢባልም ትላንት የተሾሙት የቦርድ አመራሮች ሁሉም በሚባል ደረጃ የመንግስት ባለስልጣናት ወይም የብልጽግና ወዳጅ ናቸውም ተብሏል። የትግራይ ፕሬዝዳንት ዶክተር ደብረጽዮንና ጌታቸው ረዳ በኤቢሲ ጥሪ ሊደረግላቸው ነው። ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኤቢሲ ጥሪ እንዲደረግላቸው ነው የታዘዘው። ይህ ዜናም ከደቂቃዎች በፊት ሲሰማ ብዙዎች እየተሳለቁበትና የመንግስትን ቅሌት እየተናገሩ ይገኛሉ። ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳ ጨምሮ 37 ተከሳሾች በጋዜጣና በኤቢሲ ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አዟል። በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ተከሳሾች ውስጥ አቶ ስብሐት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ 6 የህወሓት አመራሮችን በመንግስት ክሳቸው መቋረጡ ይታወሳል። በዛሬው ቀጠሮ ፍርድ ቤት የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ እንዲሁም ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾችን በማረሚያ ቤት ሆነው ጉዳያቸው እየተከታተሉ ይገኛሉ። ቀሪዎች የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል
የህዋቱ ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርብ ፌደራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾች መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከሳሽ አቃቤ ህግም ተከሳሾቹ ጉዳዮች በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግም ጠይቋል። በጠበቆች በኩል በጋዜጣው ጥሪ ላይ መቃወሚያ አልቀረበም። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬት ኢቢሲ ጥሪ እንዲደረግላቸው ትእዛዝ መስጠቱን ነው የተሰማው። በጋዜጣው ጥሪውን የማይቀርቡ ከሆነም በሌሉበት ለመመልከት ውጤት ለመጠበቅ ለግንቦት 8 2014 ተለዋጭ ቀጠሮ ሰጥቷል ነው የተባለው። በኢቢሲ ጥሪ የሚያቀርብላቸው የትግራይ ህዝብ መሪዎች ስላልሰሙና እንዲሁም በጥሪው ይመጡ ይሆን ብሎ አስበው ይሆን የሚሉት ጉዳዮች በአብይ አህመድ መንግስት ላይ እየተሳቀበትም ይገኛል። ዜናዎቻችን ይቀጥላሉ። አባገዳው ለምን ተገደሉ? ከፍተኛ ቁጣም ተከስክሷል። ምስራቅ ወለጋ አባገዳ ራሻ ማርቆስ በተጣቂዎች ተገደሉ የሚል ከደቂቃዎች በፊት ይህ ዜና ተሰምቷል። የጅማ ኦርጆ ወረዳ አባገዳዎች ህብረት ሰብሳቢ አባገዳ ራሻ ማርቆስ ባለፈው እሁድ በተጣቂዎች መገደላቸውን ወረዳው አስተዳዳሪ ለአሜሪካ ድምጽ ገልጿል። ከሁለት ሳምንት በፊትም በአባገዳ ራሻ መኖሪያ ቤት ጥቃት መፈጸሙና ተጠርጣሪዎች መንግስት ሸኔ የሚላቸው ራሳቸውን የሮምን ጻነት ሰራዊት ብሎ የሚጠሩ ሸማቂዎች ናቸው ሲል መንግስት ተናግሮ ነበር። የታጣቂዎች የውጭ ቃል አቀባይ መሆናቸውን የገለጸው ግለሰብ ደግሞ ከሱን ውሸት ነው ብሏል። በምስራቅ ወለጋ ዞን ውስጥ የጅማ አርጆ ወረዳ አባገዳዎች ህብረት ሰብሳቢ ራሻ ማርቆስ መጋቢት ቅዳሜ መጋቢት 24 2014 ለሊት በታጣቂዎች ተገድለው ሰኞ መጋቢት 26 2014 ዓ.ም መቀበራቸውን የወረዳው አስተዳዳሪ አቶ ጋሻውን ታከለም ለአሜሪካ ድምጽ ቪኦኤ ተናግሯል። ኦነግ ሸኔ የተባለው ታጣቂ ቡድን በሌሊት ከመኖሪያ ቤታቸው በማስወጣት ቤተሰቦቻቸውን አባላት እንዳይከተሏቸው እንዲመለሱ በማድረግ ድብደባውና ጀርባቸውን ወቅተው ገድሏቸዋል ተብሏል። ኦነግ ሸኔ ብሎ የጠሩትን ታጣቂ የኦሮሞ ነጻነት ሰራዊት እንደሆነም ማረጋገጫ የለም። በሌላ በኩል ደግሞ የኦሮሞ አባገዳዎች ህብረት ጸሐፊና የጉጂ አባገዳ ጆሎ ማንዶ ከሁለት ሳምንት በፊት ሌሊት ላይ ሸኔ ሲል የጠሯቸው ታጣቂዎችን በመኖሪያ ቤታቸው ብዙ ጥይት እንደተኮሰባቸውም ተናግሯል። የተኮሱትን ጥይት ከመሬት ሰብስበን ስንቆ ቁጥሮም 47 ሆነም በአራት ሞተር ሳይክል ስለመጡ ስንት እንደሆኑ አናቅም ካሉ በኋላ ቤት ውስጥ የነበሩ 12 ሰዎች በተኩሱ አልተጎዱም፣ ነገር ግን ቤቱ ተሰባበረ፣ እንዲሁም ቤት ውስጥ የነበረ የቡና ክምር ተበተነ ብሏል። አያይዞም በወቅቱ ታጣቂዎቹ እኛ ወቦነን እናንተ የኦሮሞ ነጻነት ሰራዊትን በትናቸዋል፣ ጠላት ናችሁ እያሉ ተኩስ ከፍተው ነው የሄዱት ብሏል። የኦሮሞ አባገዳዎች ህብረት ጸሐፊና የቱል ማባገዳ ጎበና ሆላ ሸማቂዎቹም ሆኑ የመንግስት ጸጥታ ኃይሎች የግዳ ስርዓት ምን ለይቶ ባለማወቃቸው አባገዳዎች ላይ ጥቃት ይፈጽማሉ ሲሉ ተናግሯል። ሁለቱ ተፋላሚ ኃይሎች ይገነዘቡት የሚገባው ጠፍቶ ለማጥፋት ካልሆነ በጦርነቱ መፍትሄ ያስገኘች ሀገር የለችም ያሉት አባገዳ ጎበና ሆላ፣ ስለዚህ የኦሮሞ ህዝብ ስላለው ችግር አስተውሎ ቢያይና ያለውም ችግር በውይይት ቢፈታ ይሻላል ነው ምለው ሲሉ ተደምጧል። በዚህ ዙሪያ መንግስት ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ሰራዊት ብለው ይጠራሉ የሚላቸውን ሸማቂዎች ቡድን ብሎ ጨምሮ የሚጠራቸው ዓለም አቀፍ ቃል አቀባይ መሆናቸውን የተናገሩት አቶ ኦዳ ተርቤ የኦሮሞ ነጻነት ሰራዊት ታዋቂ የሆኑ ግለሰቦች ላይ እርምጃ እንደሚወሰድ መንግስት በተለያዩ ጊዜያት የሚገልጸው ህብረተሰቡና ወቡ መካከል ችግር ለመፍጠር ነው፣ መንግስት ውሸቱ ነው ሲሉ ተናግሯል። ሰራዊቱ የጅማ ኦርጆ አባገዳን አልገደለም፣ በተከበሩ አባገዳ ጆሎ ማንዶ መኖሪያ ቤትም ላይ ተኩስ አልከፈተም ሲሉ በስልክ ግልጽ አድርጓል። በካማሼ የማረሚያ ፖሊስ አዛዦችም ላይ ሸማቂ ቡድኑ እግት አልፈጸመም ያሉት አቶ ኦዳ ተርቤ መንግስት የወቦውን ስም እያጠለሸ ነው ሲሉ አክለውም ገልጿል። መንግስት በተጨባጭ ማስረጃ የቀረበበትን ክስ ክዷል። የሰብአዊ መብት ተሟጋጅ ድርጅቶች አምነስቲ ኢንተርናሽናል፣ ሂማን ራይትስ ዎች በምዕራብ ትግራይ ሰብአዊነት የሚፈጸም ወንጀል ተፈጽሟል የሚል ሪፖርት በትላንትና ሁለት መጋቢት 28 2014 ዓ.ም ማውጣታቸውን ተከትሎም የኢትዮጵያ መንግስት ምላሽ ሰጥቷል። የመንግስት ኮሚኒኬሽን አገልግሎት ትላንት ማምሻውን በማህበራዊ ትስስር ገጹ ባወጣ መግለጫ ሪፖርቱ ፍጹም ተቀባይነት የሌለው ነው ብሏል። የፌዴራሉ መንግስት ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸው ፖለቲካዊ
ጉዳዮችም ትክክለኛነት ላይ ጥያቄ ማቅረቧል። የውስጥ ወሰን ጉዳዮች ሊታይ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው ያለው መንግስት። እንደ አይነቱ ሪፖርታቸው ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢ ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው ብለዋል። መንግስት ከዚህ ቀደም የትግራይ ጦር በአማራ ክልል ወንጀል ፈጽሟል የሚል የአምኒስቲ ሪፖርት ድርጅቱን በማወደስ ልክ ነው ብሎ የነበረ ሲሆን፣ ዛሬ ባወጣው መግለጫ ግን ከዚህ ቀደም ያወደሳቸው እነዚህ ተቋማት አሁን ጣልቃ ገቦች ውሸታሞች ሲል መልስ ሰጥቷል። አምኒስቲ ኢንተርናሽናልና ሁማን ራይትስ ዎች ባወጡት 207 ገጽ የጋራ ምርመራ ሪፖርት በምዕራብ ትግራይ ያሉ ጊዜያዊ አስተዳደሮች፣ የክልል ባለስልጣናት እንዲሁም የአማራ ክልል የጸጥታ ኃይሎች በሰው ልጆች ላይ የሚፈጸሙ ወንጀሎች እንደ ጦር ወንጀሎች ሊቆጠር የሚችል የዘር ማጽዳት ዘመቻ በትግራይ ተወላጆች ላይ ከጦርነት መባቻ ጀምሮ ፈጽሟል ብሏል። ድርጅቶቹ እነዚህ ጥቃቶች በሰብአዊነት ላይ የተፈጸሙ ወንጀሎችና የጦር ወንጀሎች መሆናቸውን ማረጋገጣቸውንም አስፍሯል። ይህንንም አስመልክቶ የመንግስት ኮሚኒኬሽን በሰጠው ምላሽ አንድን ወገን ለማስደሰት በሚሞክርበት ጊዜ ወንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፈል ይመስላል። የምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል በማለት መንግስት ሰላም ፈላጊ በመምሰል ወንጀሉን ለመደበቅ ሲሞክርም ተደምጧል። ይህን ሪፖርት ግን ከሌላ ጊዜ በተለየ እጅግ የተጠናና ይህንንም ለመስራት ተቋማቱ የመደቧቸው ተመራማሪዎች ከጥቃቱ የተረፉ የአካባቢው ነዋሪዎችን ቤተሰቦቻቸውንና የአይን እማኞች በአጠቃላይ በከተሞቹና መንደሮች የደረሰውን ጥቃት ለማወቅ ከ400 በላይ ግለሰቦችን ማነጋገራቸውንና ጦርነቱ ከመፈጠሩ በፊት ከዚህ ቀደም ምዕራብ ትግራይ ላይ በአምኒስቲ ተመዝግበው የቀረቡ የሰብአዊ መብት ጥሰቶች ማካተታቸውን ጠቅሷል። በመጨረሻም ሳምንቱ መንግስት የሙስሊም ማህበረሰቡን ማስቆጣቱን ተሰምቷል። በትምህርት ቤት ግቢ ውስጥ መስገድ አይቻልም፣ ከግቢ ውጭም ለመስገድ መውጣት አይቻልም ሲሉ አቶ ዘላለም ሙላቱ መናገራቸውን ተከትሎ የሙስሊም ማህበረሰብ ላይ ቁጣ ቀስቅሷል። የአዲስ አበባን ህዝብ ይሳደባሉ የሚባሉት አቶ ዘላለም ሙላቱ የአዲስ አበባ ትምህርት ቢሮ ኃላፊ በትምህርት ቤት ግቢ ውስጥም መስገድ አይቻልም፣ ከግቢ ውጭም ለመስገድ መውጣት አይቻልም ሲሉ መመሪያ መስጠታቸውን ታውቋል። ይህን ተከትሎ ሙስሊም ማህበረሰቡን ተቃውሞ ገልጿል። መንግስት ሙስሊሞችን ፖለቲካ ፍጆታ እየተጠቀመባቸው ነው ሲባል በተደጋጋሚ ቢነገርም የሚያስተውል ጠፍቷል የሚሉ እነዚህ አስተያየት ሰጪዎች መንግስት ሙስሊሙን ህዝብ ለፖለቲካ ፍጆታ እየተጠቀመ ነው የሚል ትችትም ተሰምቷል። ሙስሊም ተማሪዎችን ከስግደታቸው ከጾማቸውና ከትምህርታቸው የማሰናከል ዘመቻ አስተዳደራዊ መልክ ይዞ የአዲስ አበባ ከተማ መስተዳደር ትምህርት ቢሮ መግለጫ እንደሰጠበት ማምሻውን መነበቡን ደግሞ በሙስሊም ማህበረሰቡ ሌላ ቁጣ ተቀስቅሷል። ይህም የሃይማኖት ንጻነት የሚጋፋ የሀገሪቷ ህግና ሴኩላሪዝም መር አንሻፎ የተረጎመ ወቅትና ሁኔታን ከግምት ያላስገባ የተሳሳተ አመራር እየተሰጠ ነው በማለት ብዙዎች ኃላፊው አቶ ዘላለምን ተቃውሟል። ሰላም።